ጤና ያስጥልን እንደምን ሰላም ነህ? አኔ አሜሪካ ራድፊ አፋንሰኒን በኩል ኢፎሞጂን ስፖርት ደለጉ ጅራ ኦሮሚያ ከይስት ማናራ በርባደ ቱሪ what do you want from me? ጀለስካ ዘከባቢ ፈረንጅኛ አናውራ. You sound like the king of the jungle, man. You feeling so good, man. We be drinking on. Taji, harake, mariki. What is it? Ha, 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 ha. Jalaska, wait, taji, harake. Any gray goose no matching. Ha, ha, ha. You really trying to tell me that you're drinking on gray goose or you got a gray hair? Let me know the above. And this is the name of the buzzwara. ናፋት ቂያመት ለወሊ ገላንጅሮ ነማፋን ነው ይኩበርባና አቦነ መነመስ ጎር ደምት ጀከናፋ ወሎላለ አከም ነጋ ፈያ ማልበልባደን ረብን ገለኒ ሀገው ከኖሮሞ ሀራከና ባስ ደምት ጀከናፋ ወሊ ገሉ ደደምነ ያፋና ጠኛና ሀሷ ናፋና ሀይቱ ፊዚ በርባድ ነብቸ ማልቱ አፋን ሂደ ማሊን ሂከ ከቱ አፋኒ ደ ሰምሰማሊክ ተናስልን እንደምንሽ አብሮስጥል እንደምን ወንድማችሁ አፈል ፍሎ ብለ መጣ አባክ ወንድሜ ለንግባባ አልቻልንም እርሻ ለቀ ውጣ በልልኝ ፖሊስ አልጠራበት አረ ተው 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 ወረንት አለ ፖሊስ አጠራ ነውጨፋን ኒ ከሙ አጋዚ ዋሙ ደማ አኑ ጆሌ ቀባ አነጋ እንደ ውጅረ ነጋ ነው ልጋ ማን ነው አንጎ ኖ ማዘርፋከር ወይ አጋዚስ ዶንት ኤግዚስት ኖ ሞር